ዲያቆናቱ ከሰው ሳይጠሩ አባቶች ማይጠንት ሳያጥኑ ማይጠንት ይሸታል። ይሄ ጫካው መንፈስ ነው የሚያድሰው። አንዳንድ ጊዜ የከበሮና የጠናጥ ድምፅም ይሰማን ይላሉ እዚህ የሚያድሩት። አሁንም ደግሞ አሟሟቴን ለወደፊት እስር ልጅም ላይ ሳልወድቅ ሰውም ሳላቸግር እኔም ሳልሰቃይ አሟሟቴን የቀለጠፈ ያርግልኝ ቤተ ቤቱ ያርግልኝ ብዬ ነው ጦረት የሚይዘው። ምንም ጎደሎ የለብኝም። እዚህ መጥቶ የማይድን እዚህ መጥቶ ችግሩ ያልተራገፈለት እድረቱ ያልተቋቋመለት ማንም ሰው የለ። ማንም ሰው ማገልገል የሚቀር እንደ ምስክርነትም ቢሰጡ ጥሩ ነው። አንድ ቀን ምስክርነት ይሰጡና ፉር ብለው ሂደው ወደው ጉትቻው ወደው ጆሮ እንትኑ ጌጡ ያንገታቸው ጌጥ ዛሬ የለም ሲባል ተምንም ተምንም ብሎ አንጥቶ በረከቱ አንጥቶ ደመወዛችንን አጥግቦንም አብልቶንም አልብሶንም የምናድር ነው። የማህበር ሚዲያ ተመልካቾቻችን አብራችሁን እንድትቆዩ በልዑል እግዚአብሔር ስም ጥሪያችን እናስተላልፋለን። የምንገኘው በዳግማዊ ሸንኮራ ዮሐንስ ደብረ ሰሊሆም ቤተ ክርስቲያን ነው እና የደብሩ ጸሐፊ ደግሞ አብረውኝ ይገኛሉ እና ስለ ቦታው አንዳንድ ነገር እየተነጋገርን ወደ ጸበሉ ጋር ወርደን በጸበሉ ደግሞ ድህነት የተገኙባቸው ወይንም ደግሞ ሽባው የተተረተረበት እውር የበራበት ሙት የተነሳበትን ፕሮግራም አብረን እንቃኛለን። አብራችሁን ቆዩ። እንግዲህ አሁን ይሄ ቦታ ምን ይባላል አባታችን? ይሄ በቀድሞ አጠራሩ ዱደሌ ወንዝ ነው የሚባለው። ቤተ ክርስቲያኑ ከመመስረቱ በፊት ዱደሌ ወንዝ ይባል ነበረ። አሁን በሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ገዳም በመባል ነው እየተጠራ ያለው። የሚገርመው እንደው እዚሁ እየሄድን ስላለ ትዝ አለኝና ይህንን ፊት ለፊት የምናየውን ደረጃ እዩት። ይህንን ደረጃ ከላይ ጀምረን ስንሰራ በፊት የነበሩ አንድ አስተዳዳሪ መላከ አርያም ናሁሰናይ መውጫ የሚባሉ ነበሩ። እሳቸው ጋር ሆነን እየሰራን እያለን ሰርተን እዚች ከኋላችን ካለፍናት እዚች ቦታ ላይ ቆሎ እየቆረጠም ወደ 9 ሰዓት ደክሞን እንደ ስንት ደረጃ ሰራን ብለን ሰርተን ጨርሰን የመጨረሻ ቆሎ ነው በልተን የወጣ ነው እዚህ እና ስንቆጥረው 55 ሆነ ይሄ ደረጃ ብለው የደብሩ ምክትል ሊቀመንበር አቶ ካሱ ኃይሉ ይባላሉ። እሳቸው ናቸው እየመሩ ሙያው የእሳቸው ነው። እኛ እያገዝን ነው እንደረዳት ሆነን አሉ። እንደዚህ 55 ሞላ እኮ 55 ሞላ ምን ትዝ አለኝ የዛ ጊዜ ገድሉ ላይ ቤተ ክርስቲያንን የሰራ ያሰራ በስምህ መታሰቢያ ያደረገ በስምህ የዘከረ ገድልህን የጻፈ ያጻፈ ያነበበ ያስነበበ የተረጎመ ያስተረጎመ እስከ 55 ትውልድ ድረስ እምርልሃለሁ ብሏን እኮ ገድሉ እኛ ሳንቆጥረው እንዴት እንደዚህ ሆነ? በተአምር ዝም ብሎ እግዚአብሔር እንደ ዲሜጥሮስና እንደ ልዕልተ ወይን ሀሳብ ማለት ነው። ዲሜጥሮስ የወይን ዘለላ የስንደ ዛላ አግኝቶ እንደ ለሊቀ ጳጳሱ በረከት ተቀብዬበት በመጣሁ ብሎ አሰበና አስቦ ወስዶ ለሚስቱ ሲሰጣት፣ ሚስቱ ደግሞ አይ ይሄ ለእኛ አይገባም ለሊቀ ጳጳሱ ነው የሚገባው አለች። የሁለቱ ሀሳብ አንድ ሆነ። እኛ ደግሞ የሰራ ነውና ስንቆጥረው ቃል ኪዳኑ ጋር አንድ ሆኖ በጣም ታሪክ የሚያሰይ ነውና ድንቅ ቦታ ላይ ምን ጸበል ነው ያለው? አሁን እዚህ ቦታ ላይ ይሄ ፊት ለፊት የሚታየው የዮሐንስ ነው። ይሄ ሁለት ክፍል መጠመቂያው ነው። ፊት ለፊት አባቶች ያሉበት አለ። እሱ የጸሎት ቦታ ነው።
በዛ አጠገብ ደግሞ የሴቶች መጸለያውን ለአንስት ለባህቲ ቶን ይላል። የሴቶች መቆሚያቸው መጸለያቸው ብቻ ነው ስለሚል እዚያ ለራሱ የሴቶች የሚጸልዩበት እዚያ ላይ ሰርተናል። እዚህ ደግሞ የወንዶች ነው። የወንዶች እዚህ ግለፊት ያለው ይሄ የወንዶች መጸለያ ነው። እስቲ እኛ አብረን እየሄድን በዚህ በኩል ደግሞ ወረድ ስንል በዚህ በኩል አሁን ሳንዶ ትንሽ ገደል ሆኗል። የቅዱስ ፋኖኤል የእግዚአብሔር አብጸበል እግዚአብሔር አብጸበል እዚህ ላይ ይገኛል። ይሄ በሙሉ አዎ ይሄ መጥምቀ መለኮት የቅዱስ ዮሐንስ ነው። ይሄው በዚህ ወርዶ ይሄን ለመደገፍ ስንል ይሄን ከባን እንደ ገደል ሆነብን። በዚህ ወርደን ነበር። አሁን በዛ መንገድ ተሰርቷል። በዚያ ይገባል። በታች በኩል ማለት ነው። በዛ ዙሮ በመንገድ ተሰርቷል። በዚያ ይገባል። የተናደ ያለ እሱ ይስተካከልና እዚህ ውስጥ አለ። እግዚአብሔር አብጸበል ፈዋሽ ጸበል ነው። ልዩ ጸበል ነው። ግን እንደዚህ አልተገነባም። ሰው አልተገኘም። ይሄንን እንግዲህ እዚህ ተጸብሎ የተፈወሰ ሰው ራሱ በራሱ ማተሪያል በራሱ ሰራተኛ አሰርቶ አስረክቦ ጸሎት አስደርጎ ይሄድ ነው። ይሄ ምንድን ነበር የተሰራለት ተአምር የነበረው ሰውየው? ሰውየው በቤቱም በስራ ቦታውም እጅግ ከባድ ፈተና ገጥሞት ነበር ነው። ድርጅት ነበረው። ድርጅቱም ሊወረስ በትዳሩም በቤተሰቡም በቃ ሰላም አጣ። እንግዲህ ዓለም አስቸጋሪ ናት። አንድ ጊዜ ስታከብር ከፍ ስታደርግ፣ ሌላ ጊዜ ደግሞ ስታወርድ፣ አንድ ጊዜ ስታከብር፣ አንድ ጊዜ ስታዋርድ፣ አንድ ጊዜ ባለጸጋ ስታደርግ፣ አንድ ጊዜ ድሃ ስታደርግ፣ አንድ ጊዜ ስትሾም፣ አንድ ጊዜ ስትሽር ነው የምትኖር። በዚህ የተነሳ በጣም ህይወቱ ምስቅልቅል አለበት። አማራጭ የለም። ወደዚህ ተጠቆመ፣ መጣ፣ ሰራ፣ ተፈወሰ፣ ህይወቱ ተስተካከለ፣ ስራውም ድርጅቱም። ምን ማድረግ አለብኝ? ምን ላድርግ? ምን ተንግበ? ምን ላድርግ? ስለተደረገልኝ ነገር ጸበሉን ስራ። ጸበሉ አይደል ያዳነ? ጸበሉ አልተሰራም። ምዕመናን የሚጠመቁበት በሽተኛ የሚጠመቅበት ጌታ አልተሰራም። የጸሎት ቤትም የለም ተባለ። እነዚህን ግንቦቹን ነው የሰራው። ቆርቆሮዎቹ እኛ ነን የሰራነው። ግንቦቹን ቤቶች ሰርቷል። ተርፎ እኛን አለ። ከተረፈ ደግሞ ቤተልሔም አልተሰራም። ቤተልሔሙ ጠንከር ባለ ሁኔታ ስራልን ብለን ላይ ቤተልሔም ነው የሰራው። እነዚህ ሶስቱን ሰርቶ ስለተደረገለን ነገር የተደርጎልኛል። እኔም በአቅሜ ማድረግ ያለብኝ ለሱ የሚከፈል ውለታ ባይሆንም እኔ አቅሜ ላድርግ ብሎ ይህንን ሰርቶ ሂዷል። ሌሎች ብዙ ጸበሎች አሉ። እዛ ወዲያም የአርሴማንም ሰርቷል። እዚህ የሚገኘው ጸበል አሁን ምን ምንድን ነው? እዚህ የሚገኘው ይሄ መጥምቀ መለኮት ቅዱስ ዮሐንስ ብቻ። አዎ፣ ላይ በደንብ ተሰርቷል። የሚፈልቀው ከዛፉ ስር ነው የፈለቀው። ከዛፉ ስር ነው የፈለቀው። ወደዚህ ገደል ስለሆነ እቺ ትሻ ስለነበረ ወደዚህ ሳብ አድርገን እቺን እቺን መጠመቂያዋን ያስተካከል ነው። እኛ ነን እዚህ ላይ ይሄ ቤቱ እንዲሰራ ስለፈለግ እሱ ስለተደረገልን ነገር ሰርቶ ሄደ። የአርሴማንም ጸበል ሰርቷል። እንደዚህ ሁለት ክፍል አለ። የአርሴማ የቅዱስ አርሴማ ጸበል በዛኛው ሂደን ላይ ያለ፣ በዚያ ብዙ ጸበል አለ። ከክፍለ ሀገርም ከአዲስ አበባም መጥተው እዚህ ቦታ ላይ ሱባኤ መያዝ ቢፈልጉ መቀበል ቢፈልጉ ለሱባኤም የተመቻቸ ቦታ ነው እና ይህንን ደግሞ ለተመልካቾቻችን ነገር በሚገርመው ነገር ለሱባኤ በየትም ቦታ ብዙ ጥሩ ጥሩ ቦታዎች አሉ። እግዚአብሔር የባረካቸው የመረቃቸው የመረጣቸው ቦታዎች አሉ። የዚህ ቦታ ደግሞ ይለያል። መንፈስን እንደለ ነው የሚያረካው። ሌሊት በዚህ በጫካው ማይጠንት ቤተክርስቲያኑ ሳይከፈት ማይጠንት ክሰል ተከስሎ ዲያቆናቱ ክሰል ሳይጭሩ አባቶች ማይጠንት ሳያጥኑ ማይጠንት ይሸታል። ይሄ ጫካው መንፈስ ነው የሚያድሰው። አንዳንድ ጊዜ የከበሮና የጸናጽል ድምፅም ይሰማን ይላሉ እዚህ የሚያድሩት አንዲት እናት አሉ፣ አባቶችም አሉ። እንደዚህ አለ። በጣም ልዩ ነው። ከዚህ መጥቶ ሱባኤ መግባት አይደለም ሰባት ሁለት ሰባት አንድ ሰባት ሶስት ቀን ሱባኤ ገብቶ መሄድ በጣም መንፈስን አድሶ ነው የሚሄደው። አይደል ስጋዊውንም መንፈሳዊ ህይወቱ አድሶ ነው የሚመለስ። በጣም የሚመች ለጸሎት የሚመች የሚረጋጋ ምንም ህሊናህን የሚሰርቅ ነገር የለማ። ጠቅላላ እግዚአብሔር ነው የምታስበው። እዚህ ስትሆን የሚሰማህ የምታዳምጠው የምታየው ነገር ስለሌለ ለሱባኤ በጣም የተለየ ልዩ ድንቅ የሆነ ቦታ ነው። በዚህ ይህን የሚያስጨንቅ መንፈስ ያለባቸው በተለያየ ነገር በስራም በጤናም በሰላምም በብዙ ነገር ሰዎች ይጨናነቃሉ። ወደዚህ ቦታ መጥተው ሱባኤ ቢገቡ ከእግዚአብሔር ካገዛቸው ሁለት ሶስት ሱባኤ አለበለዚያ ለሶስት ቀን ለአምስት ቀን ለሰባት ቀን በዚህ መጥተው እርግጠኛ ነው እርግጠኛ ነኝ፣ በእውነቴ ነው የምነግርህ። በጣም ህይወታቸው ተስተካክሎ ችግራቸው ተወግዶ ቋጠሯቸው ተፈቶላቸው ይመለሳሉ በእርግጠኝነት። ልዩ ነው የቦታው ጸጋ፣ የተለየ ነው። እንደው
አንድ ሁለት ቀን እንደው ራሳችሁ አይታችሁ ራሳችሁ መሰክሩ። እኛ የሚያኖረን ራሱ የቦታው እዚህ ስንመጣ መንፈሳችሁ ይታደሳል። እንደሌሎችም አይደለም፣ በተለይ አገልጋዮች እዚህ ላይ የሚያኖረን የቦታው ፍቅር፣ የቦታው መንፈሳዊ ህይወት። በቃ እዚህ የመጣ መንፈሱ ታድሶ ለመናው ተቀይሮለት ነው የሚሄደው። የቦታው ፍቅር ነው እሱ ነው የሚያኖረን። ደሞዝ አይከፍለንም ከሰራተኛው አገልጋዩ ደሞዝ አይገ ግን ደስተኛ ሆኖ የሚኖረው ለምንድን ነው? ይሄ የቦታው የመመሪያ የበረከት ቦታ ስለሆነ ነው እንጂ በደሞዝ አይደለም አባቶቻችን ያገለገሉ የሚኖሩት። ስለዚህ እዚህ ቦታ መጥቶ በረከት ማግኘት የተቸገረው እዚህ መጥቶ ችግሩን ተናግሮ ችግሩ ይቀረፍለታል በሚገባ እሱም ለቤተክርስቲያኑ የሚገባው ማድረግ ይችላል። ጥሩ ነው። በዚህ መጥቶ ሁሉም ሱባኤ ቢገባ በጣም ጥሩ ነው ብዬ ነው የማስበው። ቃሉት ያሰማልን። መስከረም አንድ ቀን ነው ክርስትና የተነሳሁት። አሁን ግን እማሙ የጀመረኝ ከዛ ወደዚህ እማሙ ሲያሞት ማለት ነው። እማሙ የጀመረኝ ከ99 በፊት 4 ዓመት ተሁለት ወር ነው ታምሜ የሄድኩት። ከዛን ስታመም በ2000 ልጅ እዚህ ነበረች ገብርኤል በረከት የሚባል በካራ በላይ መጣሁኝ። እዛ ብዙ ጉድ ወጣልኝ። ዲያንኩኝ ፈርኩኝ። የዛ ጊዜ ልጅ ነበርኩኝ። ከዲያንሽ አታገቢ የሚለው አጀራጅረው እኔ አላገባም ስላቸው እንዲረብሽ እየሰራሽ እየበላሽ ለምደሽ ነው ብቻሽ መመላስ ሲሉኝ በዛ አስተባብረው አገባሁኝ። ልክ ባገባሁ በአመቴ እማሙ ተመለሰ። እማሙ ተመለሰ። ይህ ማለት መች ማለት ነው? በ19 ስንት ማለት ነው? እንጃ እንግዲህ ጊዜውን። በዛ ተመለሰብኝ እማሙ። እማሙ ተመልሶብኝ ደግሞ እየተሰቃየው ስኖር አግብተው ነው አግብተው ማለት ነው። ብቻ ያው ወልደዋል። አስፈታኝ ወደው በ2 ዓመት የተፈታሁ ወጣሁኝ። ታመምኩኝ። ማሙ በጣም አሰቃየኝ። አሁን በህልሜ የጨለማ ውስጥ ገባሁ። የአስፋልት መንገድ ነው። ስህር ደህና ነው ብዬ ልም ያለ ጨለማ ነው። እዛ የጨለማ ውስጥ እንጭላቴ ወደ ስር እግሬ ወደ ላይ ሆኖ ገባሁኝና አይ የኔ አርባ መጠጣት የኔ ጦም ማጦም የኔ ባላት ይሄ ነው ወይ አምላኬ የምናልኩ ቶሎ ነፍሴን አውጣው እያልኩ እንደ እሳት የሚያቃጥል ቅዝቃዜ ነገር ጭቃ ውሉካ ነገር ነው ጥቁር ጭቃ የገባሁት። አሁን 3 ቄሶች ተየትም ተየትም እንደመጡ እግሬ ወደ ላይ እንደቆመ ትካሻና ትካሻን እንዲቻርገው ይዞ የትካሻን ጨርቅ አውጥተው ዳር እንተኛውበት መሬት ላይ እንተኛውበት መደብ ላይ የቤቴ ላይ አንዱ እያረገ በጆ ካያልቅም ጠበሉ አያልቅም እየደገሙ ይጠምቁኛል። ሲጠምቁኝ ከዛ ከፈቱ በኋላ ነው ይህን ህልም ያዩትኝ። አዎ ትዳሮትን ከፈቱ በኋላ። አዎ ወጣት ነበሩ ያኔ። አዎ ከዛ እንደገና ወጣሁኝና ሳለቅስ ቆይቼ ለልጄ ሳዋገው እመሙ ይበረታብሻል አትሞች ማይዞሻለ ጠዋት ይህን አውግቼ ልክ በ5 ሰዓት በእውነት የሞትኩኝ በእውነት የሞትኩኝ። አገር ተሰበሰበ። እንዲህም ሲሉ ትንፋሽ የለ፣ እንዲህም ሲሉ ትንፋሽ የለ፣ እንዲህም ሲሉ ትንፋሽ የለ። ሆዴ ግን ዝም ብሎ ይደልቃል ይደልቃል ይደልቃል። ሆዴ ላይ የሚዘላል እንዲህ ሲይዙት እንዲህ ብረት ወልካ አይናገሩም አያወሩም። እኔ አላውቅም፣ ሰውን መሰብሰቡን አላውቅም። በ10 ሰዓት ብድግ አድርጎ ቁጭ አደረገኝ። በ10 ሰዓት ብድግ አድርጎ ቁጭ ሲያደርገኝ እንደዛ አካባቢው ሰው መጥቶ ተቀምጧል። ምን ታየሽ አሉኝ። እኔ ሌትም ጨለማ ውስጥ ነው የገባሁት፣ እኔ ኃጢአተኛ ነኝ፣ አሁንም ጨለማ ውስጥ ነው የገባሁት፣ እኔ ኃጢአተኛ ነኝ ብዬ አወጋኋቸው። ማታ አደርኩኝ። ጠዋት ከመኝታዬ ተነስቼ ይሄ አይኔ እንደዚህ እንደዚህ ብሎ እንደዚህ ታላረኩት አይገለጥም። 8 ወር ነው እህልና ውሃ የከለከለ 8 ወር ድፍን አድርጎ ዮሐንስ ምስክር መድኃኔዓለም ፈጣሪ ድንግል ማርያም ልክ በ8 ወሬ እንደዛ ሲያደርገኝ እንደ እንቅልፍ ብትት ብዬ እንዳልታመምኩኝ ምንም እንዳልታመምኩኝ ምንም እንዳልሆንኩኝ ወርማን ሁኝ ብድግ ብዬ ቁጭ ነው አልኩኝ። 8 ወር ድረስ አልጋ ላይ ተኙ። በ8 ወር ሙሉ አያስተኛኝም።
አልተኛም በጎድኔ በንብርክኬ ነው እሄዳለሁ አመጣለሁ ሞታ የለም እሄዳለሁ አመጣለሁ ምንም ይሽክብ ነው እንዴ እየተቆመጠ ይወርቃል እየተቆመጠ ይወርቃል እየፈላ ነው እየፈላ ውስጥ እየፈላ ነው ሳበቃ ይሄ አንገቴ ይላጣል ውስጥ ምሮሮ ይላጣል ምፈጄ እንደዛ ሆንኩኝ አሁን በኋላ ይሄን ተፈተንኩኝ በኋላ ያኔ ታዳ ሐኪም ቤት ምናምን አልመከሩም ነበር ሐኪም ቤት አልሄድም ሲል ተፈጠረ የማኪም ቤት አልሄድም አሁን ይሄንን ኩኔ ምልክ ሳይ አደርኩና ጧት ይሄንን ታሪክ ሲሰራይ ብድግ ብዬ በኦልመናና ያልመና አሁን ይሄ ሁሉ የሆነው የት ነው? አገር ክፍለ ሀገር። የት ምን ክፍለ ሀገር? መቅደላ ወረዳ ነው። መቅደላ ወረዳ። አሁን ከዛ ምን ሆነሽ ነው ባሮና ሀያል? እኔ የእናት እንግዲህ አይደል አባት እንግዲህ አይደል ለሞት እንግዲህ አቆጭ ብያል ተበከም ንስሐ ገብቼ ቀደር ተጠምቄ በፈለገ ጠበል መሞከር አለብኝ ብዬ ስላቸው ምንም ምንም ባልመሰላቸው መንገር ሙታ ልጅ ልታቸግር ነው እንጂ አሉ። ተነሳሁኝ ፍየሎችን ሻሻኩኝ ጋኔ ያስኩኝ ብድግ ብዬ አንድ መጨረሻ ልጅ የወለድኩት እሱን አስከትዬ የስድምት ዓመት ሊሆኑ እሱን አስከትዬ መጣሁኝ። ቁስቋም ማርያም የገብርኤል ወጥቼ የሰኔ ገብርኤል ወጥቼ የመድሃኔ ዓለም ቁስቋም ማርያም ጠበል ገባሁ። ሆዴ እንደዚህ ነበረ ሁልግልቅ ብሎ በተቅማጥ በሽክብ በቁሉ አዲስ አበባ ለመጀመሪያ ጊዜ ነው የመጡት ያኔ አረ በ2000 ዲኒያ ሂጅ እንደገና ተሰው ስገናኝ ማለት እና ተዛ መጣሁኝ። በህልሜ ደግሞ ምን አሳየኝ ወገቤ እንደዚህ ጥፍ ያለ ነበረ አጎምሼ ይሄርኩ ነው የምጠመቀው ሞትም ወይ ቁራጭ ወይ አትርፊ ብያ 15 ሊትር ነው የምጠጣው ባንድ ቀን ግን እንደዛ ሁኔ ተሰቃይቼ ጥቁር ነው እዚ ላይ ቁንጣ እዚ ላይ ቁንጣ ታጥቆ ይሄ ገደሩም ይሆናል ዛሬ ተሰርቶ ተደለደለ እንጂ ጅዋረ ገደል ነው በዝኩ ነው በግራ ጎን ሆኖ እኔ ተሰናብቼልሻለሁ ትንሽ ጠበላ ምሽኝ ይለኛል በሸልማንካ እንደዚህ ተንጠራርቼ በቀኝ እጄ ቀድቼ በግራ እጄ እንዲህ ሰጠዋለሁ በዚህ በተራራው እንዲህ አፈንድዶ ተጎንብሶ አፋፉ ላይ ተንጠልጥሎ በህልሜ ሶስት የሩፋኤል ቋግሜ ሶስት ቀን ነው ይህንን የሚያሳየኝ እዚህ አዲስ አበባ ከመጡ በኋላ አዎ ከዛ ያንን ስሰጠው በቃ ቻው ተሰናብቼልሻለሁ ብሎ በዚህ ተራራ ዙሮ ሄደ። ስመጣ የመጣሁት በግሬ ነው። እዚህ እንዴት መጡ ወደዚህ? ማንስ ነገሩት ወደዚህ? ልጄ ነገረችኝ። እንዲህ አለ ጠበል አዲስ ወጥቶ ነው የሄደበት አላውቅም። ይሄው እንደዛ አለ ጠበል ወጥቷል እና እዛ መቤቴ ሸኝታልሽ ነው ልጇ ነው ሂጂ መቤቴ ናት የላከችልሽ ብላ አሁን ያንን አስተደገረችኝ። መጣሁኝ ሰድ ምንም እንዳልኩኝም አይታወቀኝም። ወሽደው በሸራ ነው ወሸራው አጠገብ ቁጭ አርገውኝ እዚህ ማለት ነው። አዎ በሸራ ስንት አመት ምረት ማለት ነው? ስም 2007 አካባቢ እንግዲህ 8ኛ አመት የኔ ያስኩኝ እንግዲህ እንደሱ ተጥላቱ ወጥቶ ነው እኔም የመጣሁት ስቀድ የምብሎ ጥላቱ ወጥቶ ነው። እና ለኔ ቀርቶ ለማንንም አሁን እኔ ማቃቸው የዲያኑ ሰው ወጋራ በዛባችሁን ጠራራው ስለበዛ ችግር በሁለት መኪና ሞልቶ ይተርፋሉ። እዚህ ታሪክ አይኔ ያየው ዲኖ የሄዱት ተጅማ መስመር በታች የመጣች አሁን አምና በቅርብ ቀን እጇ እንደዝኩ ነው እንጀራ የማይቆርስ ትጥቋን ፈታ ሽንት ቤት ማትወጣ ታዝላ በቡቦን አፏ እንዴት ዘንጥል ብሎ እንጀራ በውሃ ብቻ ምትውጥ አሁን ያቺ ሁሉም ካህኖቹ አቋታል እዛ ክስታለቻት እሷ ደውላ ነው ይብላስ መጣታ ዲና ይላለች። የተቀረው እንደ በሁለት መኪና ሞልቶ ይተርፋል። የሱ ታሪክ ብዙ ነው። እንግዲህ ከዛ ጊዜ በኋላ ሶርጂ ከመጡ በኋላ በአቃቢነት ቤተክርስቲያኑን እያገለገሉ ነው። አሁን ተዛ እኔ ቃል ስገባለት ይኸው ስዕሉም ይሄ ስዕል ነው እዛ የወዲያኛው ስዕል ነው። እኔ ዮሐንስ አንተ ተፈቀርክ ለመጨረሻ አገለግልሃለሁ አንተ ታልፈቀርክ እንቅብህን መዘርገፊያ ለግብርህ ማበጠሪያ ሰፌድህን በጣቴ በውቀት ይሰራልሃለሁ ይሰፋልሃለሁ። እኔ ግን ገንዘብ እንደሌለኝ አንተም ታውቃለህ ብዬ ቃል እንደገባሁለት አባታችን እንደው ሲያወት እርግት ያሉ ነበሩ። ለቤተ ክርስቲያን የሚሆኑ እንደሰው ያለ ሰው ነው እና አሁን እንደው ጥቂት የሚያስቸግር ነገር ወይንም በቤተሰብ ወይንም በኑሮ የሚያስቸግር ተለለወት እዛ ቁርበን ይሄ ገዳም ነው የሚያድር ስርፋ ነው እዚህ ቢሆኑ አሉ። እኔስ ቃል ገብቼለታለሁ እንኳን ሲለምኑኝ ራሴ ቃል ገብቼለታለሁ እሺ አልኩኝ።
ወደው ጠብሬ እንዳጠላጣ ርግጥዬ ወደው ቆረኩኝ። የውስታውን እኖራለሁ። ስንት ጊዜ ሆኖት አሁን እዚህ ማለት ነው ማገልገል ከጀመሩ? አሁን እንግዲህ ያው እሱ በሰኔ ገባ፣ እኔም በሰኔ መጣሁኝ። በሰኔ መጣሁኝና ጳጉሜ 3 ቀን እዛ አሳየኝ። በህልሜ መጣሁ። ህመሙ ወዲያው አንድ ቀን ጮኸ፣ አንድ ቀን ለቀቀኝ። በዛው እንደለቀቀኝ እዚሁ ለቀቀኝ። እዚሁን ዘለቀ። ከዛ ጊዜ በኋላ አያሞትም። ከዛ ወዲህ አላመመኝም፣ ምንም አልሆንኩኝም። ያንን በሸራ ተቀምጬ እያገለገልኩኝ፣ እሱም በሸራ እኔም በሸራ እያገለገልኩኝ 400 ብር ተቀጥሬ በወር 400 ብር እያገለገልኩኝ እዚህ ብዙ ጊዜ ኖርኩኝ። የእሱ ቤት ተሰራ። የእሱ ቤት ተሰርቶ ሲያበቃ እኔ ደግሞ በጦለት ጠየቅኩት። የኔንም አንተ ስራልኝ አጎንብሼ እየሄድኩ በሸራ አልኖር ብዬ ጠየቅኩት። ወደ ቤት የተሰራልኝ እዚህ እያገለገልኩኝ ይገኛለሁኝ። ሁሉም ነገር ቢያብሰኝም ቢቸግረኝም በልጆቼም ነገር ቢመጣብኝ ባረስ ብነግረው ምንም አያለቅፈኝም። ይኸው አምላኬ ባለፈው እንኳን የመድኃኔዓለም አንድ ዱርዬ መጥቶ ካህን አበላለሁ ብሎ 1090 ብር ገፎይ ቢሄድ እዚህ ግንቡ ስር ተያዘ። ዮሐንስ ያዝልኝ፣ መድኃኔዓለም ያዝልኝ፣ አታራምድብኝ አልኩት። ሳይራመድ ያዘው። ምን አርግቶ ነው ብሩን ይስር? ዝም ብሎ ተንትሮ አወጣው። ከእሱ ጋር ሰርቆ? አዎ። እና ለእኔ የደረሰ ለሁሉም ይድረስለት። የዮሐንስ ታሪክ ምንጊዜም ቢነገር ታሪኩ ብዙ ነው፣ አያልቅም። እምነት ነው የሚያጎለን፣ እምነት ነው እንጂ እኛ ላም ነው እያልን የእኛ ጎዶሎ ነው እንጂ እዚህ መጥቶ የማይድን እዚህ መጥቶ ችግሩ ያልተራገፈለት እድረቱ ያልተቋቋመለት ማንም ሰው የለም። ማንም ሰው አይነ በሲሩ ሽባው ስንቱ በኑሮው አይምሮ የተበከለው ሁሉ በልትዳሩ የተበከለው ሁሉ ይድናል፣ ሁሉ ይደሰታል። ግን ተመልሰው መጥተው አርጎላቸው ዲነው የአኮያዲያነን ስርፋ ነው ብለው ደግሞ አይረገጡ። እኔም ማዝነው በጣም እንደው ለዮሐንስ በጣም የሚያሳዝን ነው። ምን ነው እንደው ተደርጓላቸው መጥተው እዚህ ማገልገል የሚቀር እንደ ምስክርነት ቢሰጡ ጥሩ ነው። አንድ ቀን ምስክርነት ይሰጡና ፉር ብለው ሂደው ወደው ጉትቻው ወደው ጆሮ እንትኑ ጌጡ ያንገታቸው ጌጥ እንደውስ ምንጫቸውን እንኳን ስገራቸውን እንኳን በወጉ ሳይወጡ እንደ ስንት ሰው እያቸገሩ የኖሩ ሁሉ ዲ ነው ይሄው ባለማረግ እየሆኑ ዛሬ ተቀምጠዋል። ለእኔ የደረሰ ደግሞ ላልሰማ ተሰምቶ ላላወቀ አውቆ ታሪኩን ዮሐንስ የሚሰራ ነው። እንኳን ሌባም ማያሳልፍ ተረቶ ተድክሞ አይምሮ ተበላሽቶ የሆነውን ሁሉ የሚያስተካክል ዮሐንስ አባቴ ዛሬም ሰሪታውን ተንከባካቢውን እሱ ስቦ ያንጣ። እሱ ግን እየሰራ ነው። ሰዎቹ ግን ካዲያን ነው። የሰው ካዲያን ነው፣ ይክዳል። እንደ ዲኖለት ሲያበቃ እዚህ ስፋ እንኳን ሌላ በግዝህ አንጥቼ አርዳለሁ ብላ ወለተ ማርያም የምትባል ስንተውና ተሰቃይታ ሄዳነች። አሁን ዛሬ በሁለመናዋ ወርቅ አፍሳ ተሸክማ እዚህ ብቅ አትል፣ ግን በአንዳንድ በአስባልት በከተማ ትታያለች። እና ለእኔ የደረሰ ለእናንተ የሚድረሰላችሁ ለሌላው የሚድረስለት እኔም በክብር በጸጋ ልብሴን፣ ጉርሴን፣ ጤናዬን፣ ልጆቼን በየስርፋው ጠብቆ በክብር አኑሮኛል። ክብር ይድረሰው ለአምላክ ጌታዬ። ምንም አላጎደለብኝ አለሁ። ይኸው አላናት አላባት እሱ ስንት ውኔ ያሳደግኳቸው ልጆ ይኸው በስ እየስርፋው እየሰሩ ይበላሉ። እኔንም አያስቸግሩ እኔም እነሱን አላስቸግርም። ይኸው እንደ ልቤ ተቀምጫለሁኝ። አሁንም ደግሞ አሟሟቴን ለወደፊት እስ ልጅም ላይ ሳልወድቅ ሰውም ሳላስቸግር እኔም ሳልሰቃይ አሟሟቴን የቀለጠፈ ያርግልኝ ቤተቤቱ ያርግልኝ ብዬ ነው ጦረት የሚይዘው። ምንም ጎዶሎ የለብኝም። ይኸው በክብር ይዞኛል። በምድር የሰጠኝን ክብር በምድር የሰጠኝን ጸጋ በሰማይ ቤት ያቆየ ብዬ ነው ዛሬ ጦረቴ። ይችን ነው የምለው አምላኬ። ምንም አላጎደለብኝ ምንም አላጎደለብኝ። እናመሰግናለን እናታችን። አንድ ቤተ ክርስቲያን ሄጄ አንድ አባት እንደዚህ አለ፣ ለምንድን ነው ከሌላው በተለየ እቺ ታቦት ትሰማለች ማርያም ትሰማለች ስላቸው እንደዚህ አሉ። ደብሩ ፍቅር ካለበት ካህናቶቹ ከተዋደዱ ስርቆት የተለያዩ ነገሮች ከሌሉበት ታቦቱ ጽላቱ ይሰማል አሉ። እና እዚህ ቦታ ላይ ደግሞ በጣም ፍቅር እንዳለ ሰምቻለሁ። ኧረ በይ ፍቅር፣ እስቲ ስለ እሱ ንገር። እንዲያው ካህናቱ ጋር ያለው ነገር ዲያቆኖቹ ቢሆኑ ጥበቃዎቹ ቢሆኑ ካህኖቹ ቢሆኑ
መስተዳደር ቢሆን ምንም አንድ ግጭት ነገር ምንም አንድ ነገር ቀውስ ነገር የለም። አብረን እንበላለን፣ አብረን እንጠጣለን። የኔ ቢጤ ቢመጣ ተዛ ተተገኘው ተካፍሎ ነው የሚበላ እንጂ አሁን በረከት እንዲህ ወደ ለካህን እንደዝኩ ነው ይቅር ካህን ወደኛ ይቅር የሚባል ነገር የለም። ለሚመጣው ሰው አስተናግዱ፣ ስጡ፣ አብሉ፣ አጠጡ ነው የሚባለው። ምንም ዮሐንስ በየትም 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 ቢከድ የዮሐንስን በረከት የሚያህል ምንም አይገኝም። ያመጣዋል እሱ። ዛሬ የለም ሲባል ተምንም ተምንም ብሎ አንጥቶ በረከቱን አንጥቶ ደመወዛችንን አጥግቦንም አብልቶንም አልብሶንም የምናድር ነው። ምንም ጎዶሎ የሌለው ነው። ምንም ጎዶሎ የሌለው እንኳን ሌላ የሚያሳየው ህልም እንኳ ሲያሳይ ግልጥ አድርጎ እለት በእለት ወዲያው የሚገኝ አድርጎ ነው ህልም እንኳን የሚያሳየው። የዮሐንስ ታሪክ ጉድ ነው። ግን እኛ ተኛ ጥራት ነው የሚጠበቀው፣ የህዝብ ጥራት ነው። ሰው ተጠራ፣ ምንም ህልሙ የጠራ የሚበላው የጠራ የሚለብሰው የጠራ ነው የሚሆነው። አንድ ነገር ግጭት ምናምን ነገር የሚባል አሁን በዚች አካባቢ በደብራችን ውስጥ በቤተ ክርስቲያን ውስጥ እከሌ ተጣልቷል ይታረቅ፣ እከሌ ወሚ ይዋረድ የሚባል ተመጣው ዮሐንስ ምስክሬ ምንም ሰምቼ አላውቅም፣ አይቼም አላውቅም፣ ሰምቼም አላውቅም። ሁሉም ተከባብረን ነው ሁሉም ተከባብረን እኔ ደካማይቱ ገንዘብ የተዘርፎ ሲሄድ ሩጬ ሂጄ አልይዘውም ነበር። ምን ነው ወይንም ሳከኛ ሳካ ነገር ባያውብኝ ወይንም ባላስከፋቸው ጥበቃው ራሱ በረው ሂደው አፍንጫውን ይዘው ነው አንፈራግጠው ብሬ ነው በፖሊስ ተቀብዬ የመጣ ነው። ይሄ ሁሉ ጠብ ቢኖር ሸሃራ ነገር ቢኖር እንኳን ሊረጡ ሊቀርቶ ሞነሻል የማይሉኝም ነበር። እና በክብር እንዲያኖረኝ አምላኬ በክብር እንዲያዙ ካህኖቹንም ጠብቆ ዲያቆኖቹንም የቁም ነገር አድርሶ እኔንም ደግሞ እነሱ ፈተው እዚሁ ስርፋ ላይ እንዲያኖሩኝ በፍታትም በክብረትም አድርገው በእጃቸው እንዲቀብሩኝ እፈልጋለሁ። ለአክብሮት እግዚአብሔር ይስጥልኝ፣ እነሱን ያክብርልኝ፣ ያቆይልኝ ነው የምለው። ለእድሜያቸው በጣም ጦለት አደርጋለሁ። አባቶችም አሉ፣ ዲያቆን ካህኑ የተባረከ ነው። እዚህ የተባረከው ስርፋ የተባረኩት አገልጋዮች ጋራ አንድ ላይ በእነሱ እጅ ደግሞ ለቁም ነገር ለበላይ አካል ሞቴ ቢያደርሰኝ ብዬ ነው ጦለት ማድረግ። ምንም እኔ እንቅፋት የላቸው። አመሰግናለሁ። ቃሌት ያሰማለች እግዚአብሔር ያክብር።